قرآنا عربيا لعلكم تعقلون. نحن نقص عليك أحسن القصص بما أوحينا إليك هذا القرآن، وإن كنت من قبله لمن الغافلين. قال يوسف لأبي ረጅም ጊዜ የጦርነት ሆሎ በኋላ በወሪኖፕ የጦር መሪነት ከተደረገ ለአስጨራሽ ጦርነት በኋላ ወደ ግብጽ ሰራዊት ተመለሰ። የአምላክ ሰላም በድል ለተመለሱት ለታላቁ ሆሪንሆፕ እና ሩዳሙን ይሁን። የተከበረው ንጉስ ከፈቀደልን በጦርነት ውስጥ ስላለፈው ሂደቶች ምናቀርበው መረጃለን። የግብጽ ሰራዊት የሚጠበቅበትን ተልእኮ ፈጽሞ በድል እንደተወጣ መረጃው ቢኖረንም ከአንደበቱ ክስተቱን ስንሰማው ይበልጥ ያስደስታል። ይህ የአክነቱን ታላቅ ቸርነትና ጀግንነት ምልክት ነው። አመኒታውያን መገበር ሲገባቸው የግብጽን ድንበር አልፈው በርካቶችን ገደሉ፣ ንብረታቸውንም ዘረፉ። እንደደረስን ጥቃት ፈጸምንባቸው፣ በሺዎች የሚቆጠሩትን ገደሉ፣ በርካታ ሴቶችንና ወጣቶችንም ማርከናል። በቁጥር የማይገመቱ ሀብትና ጌጣጌጦችም በግብጽ ሰራዊት እጅ ወድቀዋል። ድሉ ወደኛ ካዘነበለ በኋላ እግሬ አውጪኝ ሲሉ ንጉሳቸውን ይዘን አንገቱን ከቀላን በኋላ ቤተሰቦቹና ሆሪንሆፕ ለፈጸሙት ታላቅ ተጋድሎና ጀግንነት የሚገባውን ምስጋና አቀርባ። የተከበርክ አለቃይ፣ በርካታ ያልነገርከው ታሪካዊ ገድሎች ስለ መግደልና ጦርነት ከዚህ በላይ መስማት አልችልም። የሰራዊቱ መሪ ሆሪንሆፕ በሚከፍለው መስዋዕትነት ሀገራችን ግብጽ በሰላም እንደተከበረች ትኖራለች። የእናንተ አመራር ብቃትና ጀግንነት ባይኖር ግብጽ ሰላም አትሆንም ነበር። የተከበረው ንጉስ ስለ ጦርነቱ ውሎ በትዕግስት ያዳመጣችኋል። ነገር ግን ስለ ጭካኔ ድርጊቶችና ሁኔታዎች ከማንሳት ተቆጠቡ። የተከበርክ ሆሪንሆፕ፣ የንጉሱን ህሊና በማይጎዳ መልኩ ስለ ነበረው ክስተቶች ብትነግረው ይመረጣል። ቤላሩስ፣ እነዚህ ጀግኖች ከጦር ሜዳ ነው እና የመጡት ድካማቸውን የሚያበርድ ነገር ትሰጣቸዋለህ? እነዚያን አያያቸው? ይህን ሁሉ መጫኛ ይዘው የመጡት ምን ያህል ስንዴ ሊወስዱ ነው? ይሄ የተዘረጋ ሆዳቸውን አታይ? ይህንን ባዶ ሆድ ለመሙላት ብዙ ስንዴ ያስፈልጋል። በእነዚህ ሁሉ የምንሰጠው ስንዴ ይኖረናል? እነዚህ አገልጋዮች ከዚህ ስንዴ ሊገዙ ነው መሰለኝ የመጡት። አዎ፣ እጥፍ በመክፈል። ከነዚህ የበለጠ የቤተ አሙን አገልጋዮች የከፋ ችግር ላይ ናቸው። ለምን አትረዱንም? በመጀመሪያ ደረጃ እነዚህ ካቢዳውያን እንደኛው ሰዎች ናቸው። ሁለተኛ፣ ለዘመናት ለግብጽ ግብር ሲከፍሉ ኖረዋል። የግብጽ መንግስት ብዙ ያልከፈለው አደራ አለበት። ዛሬ በድርቅ ተቀጥተዋል። ከጎናቸው ልንቆም ይገባል። አሙን ሀብታም አምላክ ነው። ለምን ካለው ሀብት
تنش انكوان لاغل غايو چونا لامانيو چو اكافلم درونا برا يهما درونا برا زاريغن هبتون هلو آتوان يالون هلو آنتو سرکبر يتكبر کالك اي يه يا امون مغازن حلافينو ساس سبو بسرات نگران بسرات نهلكو؟ او ودفي تاوكوان اننك اساقس نبيات بأكل النتوس دي بلالة تقالو لإله يالو الله عندون كاندو عسك الدموال آياتي كانت بفيتم الله نبيات اللقوال مالتنا الله كان يبفيت بركاتا نبيات اللقوال لجي ترات لبسو يهونو الله كان يبوها لامليلوج نبياتني لكال نبي ينوه آياتي الله وداج إبراهيم كذي بفيتك أدمو نبياتنا عجو يوسف النهل الوجم كذي بوها لأني ما تبزو نبياتو جمالو لما جرشا ما الله أحمد مدم دمي عدر بحجوال الساتشو كالله نبيات عندو كهونو كإسماعيل زريم مززالو أبايي كهولم درجو كفيالنا ليوبو تايلو نبي مانو يا يتلكو ما تبع الرفبت نبي الله هلونم نبيات يسووش عمالاكا شادر قول كواتشوال لمساليني الزيل عالو بيتسابي بيتشاة لكيالو نغرغن عند نبي يملك تنيوش مدم دمي أحمد يا أهداوي تلكو منت لسوزر هلون دي درس الله كان بنيامين لمن كر يجيت أبكوت مهونون أوكم أتجانك أباتي أنيت أراوالو سندي لناج ليدن نبر منم ميرابا مرت علاغينينم يين دغمو كالسبسبن برهاب نلقال بتام دغمو انسل نبر تنش رفتو سجي كزيام بنيامين اباتاچن حليم صحاي كمطلقو بفيت لياغنيه اندمي فلك تاوقاله لمن تاسچنقواله انداندي يالاسفشو نغير يكستال لياقو يم يميتل نغير يفطرال كاقم بلا يهونو بلا منم مكديات الدردر بنيامين أباتل ماغنيت اللبن؟ اللبن، لكنش ماغنيت اللبن تساس تشالو، يكرتات إيقو عالو أهونم بزوان ناقو إيو، النيت شاس مللس هوليم لغوبني متال يوسف انك غوندي ماطات يفطربني سميت كاكمي بلاي نو باكن انتم سميتين اتربشو يا انتم مطفاس بيكون الله يقربل يا يوسف المراق كانت ليلى بمانم مالتكام عندي غيا يوسف ستون ጭንቀቴን ቀንሷል ልጅ Thank you.
ከዚህ በፊት ታስተውሱት እንደሆነ ባሙንና አገልጋዮቹ ላይ ለተወስደ የነበረው ንሳኔ እንድታዘገዩ ጠይቄ ነበር። ግዚያው አሁን ነው ይያልክ ይመስላል። በትክክል እመቤት ነፈርቲቲና አሲናት ዩዘር ሲፈን ለብቻው ማናገር ፈልጋለሁ። የተከታዮቹ ቁጥር ከመመናመኑ በላይ ያሙን ሀብት እየተዳከመ ነው። አብዛኛው ግብጽ ህዝብ አሃዳዊ እምነትን መቀበሉን ሰምቻለሁ። ካሁን ጀምሮ የግብጽ አስተዳደራዊ ሃይማኖት ኢስላም መሆኑን ለግብጽ ህዝብ ሁሉ እንድታውጁ ፈልጋለሁ። በደንብ ሰማሁ የተከበርክ ሆሪን ሆፕ። እኛ አሃዳዊ ነን። አሙንን ማምለክ ለቀጣት የሚዳርግ ወንጀል ሆኗል። ለቤተ አሙን ያለኝ ክብር ከፍተኛ ቢሆንም የግርማዊነታቸው ትእዛዝ ከእምነቴና አቋሜ የተለየ ቢሆንም የንጉሱ ትእዛዝ ሁሉም ተፈጻሚ ይሆናል። ካንተ ምጠብቀው ከዚህ የተለየ ነበር። ከዚህ ቀደም የግብጽን ዳር ድንበር ከጠላት እንዳጠራ ሁሉ አሁን ደግሞ የግብጽን ምድር ከጣዖትና ከብዝሃ ሃይማኖት ልታጸዳ ይገባል። የንጉሱን ትእዛዝ ተቀብያለሁ። አሁኑን ለማስፈጸም ይሄዳለሁ። ከቤተ አሙን ጋር ያለው ሂደት ከፍተኛ ግጭት እንዳያስነሳ ነቅተን መጠበቅ ይኖርብናል። የግብጽ ሰራዊት በሙሉም በተጠንቀቅ መቆም ይኖርበታል። ሊፈጠር ከሚችለው የማይበርድ ሰዓት ህዝባችንን መጠበቁ አስፈላጊ ነው። ስለግድያና ደም ማፍሰስ ያለኝ ስሜት መጥፎ ቢሆንም ይህንን ማስፈጸም ይኖርብኛል። አንዳንዴ አለመግለ ለአመታት በትግስት የቆየነውና ከነሱም ጋር ለመጋፈጥ ወደኋላ ያልነው በተቻለ መጠን ምንም ደም ላለማፋሰስና የንጹሃንን ህይወት ላለመቅጠፍ ነበር። ብዙ ልትጨነቅ አይገባም። ምንም አይነት ደም መፋሰስ እንዳይኖር ምኞቴ ነው። የተከበረው ንጉስ አክነቱንና ዩዘርሲፍ ያላቸው ቁርኝት ጥብቅ ነው። የተከበረው አክነቱን ዩዘርሲፍን የህዝቡ ነጻ አውጪ አድርጎ ያስባል። አንተ አላህ ነብይ ይህንን ከባድ ተልእኮ ለማሳካት ስንጥር ምንም አይነት ደም እንዳይፈስና የሰው ህይወት እንዳይጠፋ ጌታን ተማጸን። እኩይ ተግባርን ለማጥፋትና ሰላምን ለማስፈን ከባድ የሆነ መስዋዕትነት ያስፈልጋል። በሚያሳዝን ሁኔታ በእምነት ፍኖት ውስጥ ብዙ መስዋዕትነትን የሚጠይቁ ጉዳዮች አሉ። ይህ ደግሞ የጨለመን ብርሃን የሚያደርግ የሞተን ልብ ሕያው የሚያደርግና ጥሩ ስብዕናን የሚያንጽ ነው። ይህ ሁኔታ እንዳለ ሆኖ አላህ እንደማይተወንና ሙሉ ለሙሉ ገዛውንም እንደሚሰጠን እርግጠኛ ነኝ። በመጨረሻም በክህደትና በባዕድ አምልኮ ላይ እምነቱን የበላይ እንደሚያደርገው እርግጠኛ ነኝ። ወደ ሁሉም የሀገሪቱ ከተሞችና መንደሮች መልእክተኞችን ላኩ። በአንድ አምላክ ማመን የመላው ህዝብ ሃይማኖት እንደሆነም አውጁ። ከዚህ በኋላ አሙንን ማምለክ የሚያስቀጣ ወንጀል መሆኑን ለቤተ አሙን አገልጋዮች በይፋ ንገሩ። አዋጅ ነጋሪዎችን ጥሩልኝ። በከተማዋ የዞሩ ይህንን ያሰራጫሉ። መሄድ ትችላለህ። አሙን ይቅር ይበለኝ፣ ተገድጄ ያደረግኩት ነው። አሙን የግብፅ አምላክ መሆኑን ባምንም አክነቱንም የግብፅ ንጉሠ ነገሥት መሆኑን መካድ የለብኝም። አክነቱን የአያቶችን እምነት በመናድና ሃይማኖቱን በመቀየር አሳፋሪ ተግባር ይፈጽም እታዘዘዋለሁ። በግብጽ ንጉሠ ነገሥት አክነቱን ትእዛዝና በታላቁ አዛዥ ዩዘርሲፍ ትእዛዝ መሠረት ከዛሬ ጀምሮ አህዳዊ እምነት
የግብጽ አስተዳደራዊ እምነት ይሆናል። ከዛሬ ጀምሮ አሙዲንም ሆነ ሌሎች ጣዖታትን ማምለክ በሕግ የሚያስጠይቅ ወንጀል ነው። በስተመጨረሻ ዩዘርሲፍ በጣዖታቱ ላይ ውሳኔ እንደሚሰጥ አውቅ ነበር። ያገልጋዮቹን ተንኮል ግን መጠንቀቅ ያስፈልጋል። ምላሻቸው ዝምታ የሚሆን አይመስለኝም። ያውናም ልቆ ዛሬ ወንጀል ሆኗል። ዛሬ አሙንን ማምለክ ወንጀል ሆኗል። ከዛሬ ጀምሮ ያውናም ልቆ ወንጀል ሆኗል። እሱን በገዛት ለስር ያርገ። ይህ ሁሉ የዩዘርሲፍ ሥራ ነው። ቀድሞስ ከሱ ምን ሌላ ነገር ይጠበቃል? የነበረህን የተሳሳተ ክብር ስላሳጣህ ዩዘርሲፍን ጠላኸው እንጂ እኛ እንኳን የደካሞችና የጭቁኖች ጠባቂ መሆኑን ነው የምናውቀው። ምንም መብታችሁን አላስከበረላችሁ። እንዳውም ለእኔና መሰሎቼን የጠቀመው የቤተ አሙንን ካዝና ያሟጠጠው ያንተና የመሰሎች ሆድ ሲሞላ ነው። አንተም ሆንክ ሌሎች መሰሎችህ ዩዘርሲፍን ብትጠሉ እንግዳ ነገር አይደለም። ልካችሁን አግኝታችኋል። ሕያውና የሚታየውን አምላካችሁን መተዋችሁ የሚያስደንቅ ነገር ነው። ስውር አምላክ እንዴት ታመልካላችሁ? ምክንያቱም ይህ የእናንተ አሙን እኛ ለነበርንበት ጭቆና ምንም አይነት ምላሽ ስላልሰጠ። የማይዳሰሰው የዩዘርሲፍ አምላክማ ከባርነት፣ ከጭቆና ቀንበርና ከድርቅ ታድጎናል። የዩዘርሲፍ አምላክ መሩር፣ እኛም በደንብ ይሰማናል። ከእናንተ ከምናየው አምላካችሁ የበለጠ በታላቁ የግብፅ ንጉሥ አውነቱንና በጥበበኛው ዩዘርሲፍ ትእዛዝ ከዛሬ ጀምሮ የግብፅ ሕዝብ አስተዳደራዊ እምነት የአህዳዊነት እምነት ሆኗል። ከዛሬ ጀምሮ አሙንን ማምለክና ለሌሎች ጣዖታት መወደድ ይቅር የማይባል ወንጀል ሆኗል። የዩዘርሲፍ ጉዞ እዚህ እንደሚደርስ ድሮም አውቀው ነበር። ሕዝቡ አሁንም ቢሆን አሙንን ነው የሚገዛው። እንዳጣራሁት ከሆነ ውጭ ያለው አሙን ተከታይ ከጠላቱ ጋር ሊፋለም ተዘጋጅቷል። ስለ ህልውናችን ስንል ለመፋለም እንገደዳለን። ከዩዘርሲፍ ጋርም ጦርነት እንገጥማለን። ከቤተ አሙን ጋር ተዋግቶ ስለማያውቅ አቅማችንን ያወቁ አልመሰለኝ። በየትኛው ጦር ሰራዊት የተደራጀ ኃይል የለንም። በእነዚህ ህዝቦች ለእነዚህ ህዝቦች መሳሪያ ከሰጠናቸውና ካደራጀናቸው ብቃታቸውና አቅማቸውን መጠቀም እንችላለን። በግብፅ ንጉሠ ነገሥት አውነቱን ትእዛዝና በታላቁ አዛዥ ዩዘርሲፍ ትእዛዝ መሠረት ከዛሬ ጀምሮ አህዳዊ እምነት የግብፅ አስተዳደራዊ ሃይማኖት ይሆናል። ከዛሬ ጀምሮ አሙንንም ሆነ ሌሎች ጣዖታትን ማምለክ የሚያስጠይቅ ወንጀል ነው። ምን ፈለጋችሁ? ልቀቁኝ! አሙንን ማምለክ ወንጀል ነው እንዴ? አሙንን ማምለክ ወንጀል ነው? ነው ያዘው ስንበል ይቆምልኝ። አሙንን ማምለክ ወንጀል ነው እንዴ? ማም ያንተ ለወንድ አሙን ማት ይወድበት አንተ ለቀቀኝ። እንዴ ማይዳተ አሁን ማላልኩም እንዴ? በግብፅ ንጉሠ ነገሥት አውነቱን ትእዛዝና በታላቁ አዛዥ ዩዘርሲፍ ትእዛዝ መሠረት ከዛሬ ጀምሮ አህዳዊ እምነት የግብፅ አስተዳደራዊ ሃይማኖት ይሆናል። ከዛሬ ጀምሮ አሙንንም ሆነ ሌሎች ጣዖታትን ማምለክ የሚያስጠይቅ ወንጀል ነው። አሙንን ማምለክ ማቆሙ ለአሙን ተከታዮች የማይዋጥ እውነት ነው። የመረጡትን በነፃነት እየበሉና ያሻቸውን እያገቡ እንዲቆዩ አድርጓቸዋል። አሙንንስ መተው እንዴት ይቻላቸዋል? ዩዘርሲፍ የግብፅ ሕዝብ አገልጋዩ እንዲሆን ይፈልጋል የሚሉት ነገር እውነት ነው እንዴ? ወደዚያ ጨለማስ ድጋሚ እንገባ ይሆን? ለእኛ ባክህ ያው ነው። ድሮም ባሪያ ነበርን፣ በባርነት ብንቀጥል ነው። አንተማ ባሪያ አሳዳሪ ነበርክ። በዛ የመቀጠል ምኞት አለህ መሰለኝ። የዩዘርሲፍ ከባድ ወንጀል
እንዳንተ ያለውን ምላስ ማስረዘሙ ነው። ክብራችሁ መነካቱን አምኖ መቀበል መራር እውነት ነው። በግብጽ ንጉሰ ነገስት አክነቱን ትዛዝና በታላቁ አዛዡ ዘርሲፍ ትዛዝ መሰረት ከዛሬ ጀምሮ አዳዊ እውነት የግብጽ አስተዳደራዊ እውነት ሆኗል። ከዛሬ ጀምሮ አቡንንም ሆነ ሌሎች ጣዖታትን ማምለክ የሚያስጠይቅ ወንጀል ነው። ይህ ሁሉ የዩሱፍ ፍሬ ነው። አዋጁን ሰማሽ ጓደኛዬ? ሰዎች እሱን ብቻ መከተል የለባቸውም፣ አምላኩንም መገዛት ይኖርባቸዋል። እሱና አምላኩ ሊመለኩ እንደሚገባቸው ማመን አለብን። አሙን ላይ እንደዚህ ማለት የለብህም። አሙን የጥንት አምላካችን ነው። አዳውያንም ቢሆኑ ጉዳት ሊደርስባቸው አይገባም። ስለ አሙን መብት መጨፍለቅ እየሰማን ዝም ልንለው ታዲያ? አዎ፣ አዳውያንን የምንተናኮል ከሆነ ወንጀል ነው። ተመልከቱ የሚለው በአሙን ምድር በአማልክቱ ሀገር አዳውያን ነፃ ናቸው። የአሙን ተከታዮች ደግሞ ተጠፍረው ይገርማል። መቅሰፍት ይውረድበት። በዲዳ አማልክት ላይ እርግማን ይውረድ። ሁላችሁም ተረጋጉ። አማልክቶቻቸውን እንዲህ ልታነውሩ አይገባም። አንተ ደግሞ ማን? አሙንን እንደፈለኩ ማለት ይችላል። አገልጋዮቹን መርገም ማንም አይከለክልኝ። የእነርሱንም አምላክ ካዋረድ አላህንም ከመርገም ወደ ኋላ አይሉም። ይህ ያስደስትሃል? የለም የለም፣ በጭራሽ። በአንዱ አምላክ ስም እምላለሁ። ቤተ አሙን ያደረሰብኝ መከራና ግፍ ነው የሚያናግረኝ። ምን አይነት እሳት ቀሰቀስክ ዩሱፍ? እውነት ከአንተ ጋር ነው። እንዲህ እንዳንተ አምላክህ የሚቀበለኝ ቢሆን አንተን እኔ እንዲያደርግልኝ እለምነው ነበር። ምን ተፈጠረ? የተከበርክ አለቄ፣ እነዚህ ከሃዲያን አሙንን እያዋረዱ ነው። ጭራሽ ብለው አዳዊነትን በገሃድ መስበክ ጀመሩ። አንተ ምትለውም ለማወቅ እንፈልጋለን። ለምን ዝም ትላላችሁ? አዋጅ ነጋሪዎች ነጋሪት እየጎሰሙ አዳዊነትን መስበክ ጀምረዋል። እነኚህ ሰዎች አዳዊነትን በግላጭ እየሰበኩ ነው ያሉት ነው የምትለው? አንገታችንን እንደ ሰጎን መሬት ውስጥ ቀብረናል። ምን እየተፈጠረ እንደሆነ እንኳን ምናውቅ ሰዎች አይደለም። በአሙንና በአገልጋዮቹ ላይ ያሳረፈው ብትር ምላሽ ሊያገኝ ይገባል። ስለ ጉዳዩ በጥልቅ ማሰብ አለብን። ስብሰባ እናደርግና እናሳውቃቸው። ማድረግ በነበረብህ ሰዓት አልተሰበሰብክም። በአክነቱንና በዮዘርሲፍ ላይ የማያዳግም እርምጃ ልውሰድባቸው ስልህ አልተቀበልክኝ። አሁን ነው ከእንቅልፍህ የምትነቃው? ማድረግ የሚገባኝን ሁሉ ፈጽሜያለሁ። አዎ፣ ዮዘርሲፍ ግቡን ሊመታ የሚችልበትን መንገድ አመቻችተህለታል። በእኛና በአሙን ህልውና ላይ ፈርደህ ተዘፍዝፈህ ነበር። ዮዘርሲፍ እና አምላኩ ኃይላቸው ጠንካራ መሆኑን ማመን ነበረብን። የዮዘርሲፍ አምላክ ጠንካራ አይደለም። እኛንን የማንረባ ደካሞች። ቢጂያሙን ካኒክማው የበለጠ አስተዳደራዊ ብቃት እንዳለው ያስባል ማለት ነው? ለምን አያስብ? ያኒክማሁ የማሰብ ችሎታ ከወረደ የቢዲያሙን ሰይፍ ከአፎቱ ሲመዘዝ ጥሩ መፍትሄ ያመጣል። አላየሁትም፣ ብቃቱን ግን እመሰክራለሁ። ስለ አምላኩ ባላውቅም ዮዘርሲፍ ግን እኔ ዘንድ ክብር አለው።
የዩዘርሲ ፍጌታ ማን ነው? ንገረኝ። ካያውና ካወቀው ንገረኝ። አሳውቀኝና ለማነው? የዩዘርሲ ፋምላክማ ህልሙን ያሳካለት ጌታው ነው። የእውነትን ግርማ ያላበሰው ታላቅ ጌታ ነው። መኖሩን በመዳሰስ ባላረጋግጥልህም ችሎታውን ግን ላረጋግጥልህ እችላለሁ። እንዴትም አላየውን አምላክ እገዛለሁ። አሙንን ግን በጆቼ ዳስሰዋለሁ፣ አየዋለሁ፣ አመልከዋለሁ። የሚታይ ነገር ሁሉ ይመለካል እያልከኝ ነው? ለባሮቹ መፍትሄ የማይሰጥ ችግራቸውን የማይረዳና ከድህነት ያላወጣቸውን ሰግደው ሰው ጠላቶቹን በማያዳግም ሁኔታ የሚበቀል አምላክ ይመለከል። እርምጃ በአሙን ጠላቶች ላይ ወደፊትም ይቀጥላል። አማኞችን መግደል ለቢዲያሙንና ለቤታሙን አገልጋዮች ውሃን የመጠጣት ያህል ቀላል ሆኗል። ምንም ወንጀል ያልፈጸመን አንድ ሰው እንዴት በቀላሉ ህይወቱን ያጠፉታል? አገልጋዮቹን በትዕግስት ልተዋቸው አስቤ ነበር። ይህ ግን ለነሱ አይገባም። ከዛሬ ጀምሮ አሙንን ማምለክም ሆነ ማገልገል እንደ ወንጀል ይቆጠራል። የሚያመልኩትንም ሆነ አገልጋዮቹን እስር ቤት ከታለሁ። ከአሁን በኋላ አንድን ንጹህ ሰው ከገደሉ ቤተ አሙንን በላያቸው ላይ ልደዋለሁ። ጣዖት አምላኪያን ካሁን በኋላ ምንም መብት እንደሌላቸው አውጁ። አህዳዊ እምነትን መጻረርም ለቅጣት እንደሚዳርግ ንገሯቸው። አሙንን መገዛት መጨረሻው ምን እንደሆነ አያችሁ? ሰውን በግፍ መግደልና የንጹሃንን ደም ማፍሰስ። ይሄውልሽ እዚህ ናት ያለችው። ሰምታችኋል? ይህ ሁሉ የዩዘርሲፍ ስራ ነው። ህዝቡ ፍትሃዊውን አምላክ እስኪይዝ ድረስ ምንም የሚያርፍ አይመስለኝም። በሚፈጠረው ነገር ተደሰቺ ቅሬታ ይኖርሽ ምንም ማወቅ አልቻልኩም። የዩዘርሲፍን አምላክ እንዲቀበሉ ትፈልጊያለሽ ወይንስ ሌላ አመለካከት አለሽ? እኔ እስካሁን ምንም የተጨበጠ ውሳኔ ላይ አልደረስኩም። ጌታውን ቢያመልኩ ግን የተሻለ ይመስለኛል። ነገር ግን እመቤቴ፣ አንዳንዶች አምላኩን ከመቀበል ይልቅ ዩሱፍን የሚገዙ ይመስላል። አምላኩን በደንብ የማውቀው አይመስለኝም። ዩሱፍ ግን መመለክ የለበትም ትያለሽ? ከዚህ በፊት እናንተም ሆናችሁ የቤታሙን አገልጋዮች ከሌላው የግብጽ ማህበረሰብ የተለየ ጥቅም ስታካብቱ ኖራችኋል። ዛሬ ግን የሀገራችንን ሀብት ሁላችንም ተጠቃሚዎች ሆነን። እውነትህን ያልከው በተጨባጭ የታየውን የተናገርከው እኮ። ታዲያ ለምን እንደ ትላንቱ ታስባለህ? ይኸው በዩዘርሲፍ የመጣ ቀኑ ጨልሞብናል። ታስታውሳላችሁ? ዩዘርሲፍ ከልጅነቱ ጀምሮ ለአገልጋዮቹ የነበረውን ልዩ ፍቅርና እንክብካቤ ረሳችሁት? በስጦታ ያበረከትኩለትን እንቁ በመሸጥ ለቤተ መንግስቱ አገልጋዮች ነበር የሰጣቸው። ዘወትር ከእነሱ ጋር ተቀምጦ ዩዘርሲፍን መመልከት እንግዳ ነገር አልነበረም። ከአገልጋዮቹ ጎን በመቆም የተለያዩ ስራዎችንም ያግዛቸው ነበር። ለጋራ ጥቅማችን መረጋገጥ ነው እየተጋ ያለ። ግብርን በተገቢው መንገድ አለመክፈት መቅረብ ስላለባ አብረን ትሄዳለህ። ምንድነው ጥፋቴ? ልቀቁኝ! ምንድነው ያጠፋሁት? ተንቀሳቀስ! ተንቀሳቀስ! ልቀቁኝ! ልቀቁኝ! ጁን እንዳያገኘው። ተሳስተናል። ስንዴ ስለማከማቸት ስናስብ የቤተ አሙንን አገልጋዮች እንጂ
ለደርቅ የተጋለጠውን ሰፊውን ህዝብ አላስተዋልነውም ነበር። ያለፉ አልፏል። ማሰብ ያለብን ስለዛሬው ሰዎች አክነቱንና የዛርሲፍን ለማስወገድ ተነሳስተዋል። ይሄ ደግሞ ከማይሽረው ቁስላችን የሚገላግለን ብቸኛው ፎስ ነው። እኛም ብንሆን ሁለቱንም ከመድረገጽ ማስወገድ የነበረብን በፊት ነበር። የተለየ ሐሳብ አለኝ። ዛሬም ቢሆን ሰዎችን በዙሪያችን ማሰለፍና በአሙን እምነት ላይ እንዲጸኑ ማድረግ እንችላለን። የሚጠበቅብን ነገር ቢኖር ከቤታሙን ሀብት ላይ ጥቂት ነገር መዝገን ብቻ። የዘርሲፍ እምነት ማከናወኛ ቦታ ጸጥታ ማደፍረስ አለብን። ምንም አይነት የእምነት ነጻነት ሊያገኙ አይገባም። የቤታሙንን አገልጋዮችና ማኞች ቀስ በቀስ ያዙ ወደ እስር ቤት እየወረወሯቸው። የዘርሲፍን ጌታ በመጥፎ የሚያነሳ መጨረሻው እስር ቤት መሆኑን እያየን ነው። የተወሰኑ የቤታሙን ወታደሮችን አስከትለ በመሄድ መጋዘን ውስጥ ያከማቹትን ስንዴ ወደ ቤታሙን ጎተራ ማሸጋገር ይኖርብሃል። እንዲህ አይናቸው ብሌን የሳሱለትን ስንዴ መቼም ሊረሱት በማይችሉት መንገድ የውሃ ሽታ አረግባቸው። እቅድ ሰላማዊ አይደለም። እልቂትን ልታስከትልብን ነው የምታስበው? ሰላማዊ መንገዶች ሁሉ ተዘግተዋል። ሌላው ስለ እኔ እስኪያስብ ድረስ እጄን አጥፌ አልቀመጥም። ለዚህ ሁሉ ውርደት የዳረገን ጥግ አልባው ፍርሃት ነው። ተከታዮቻችንን ለማስፈጀት ባትጣደፍ መልካም ነው። እንዳንተ በጦርነትና በፍጅት ዓለም የአሙንና የተከታዮቹ ደህንነት ያስጨንቀኝ። ያልተገራ ስሜትን ማድመጥ አቁምና ነገሮችን በእርጋታ ለመመልከት። አንተ ከፈለክ ቁጭ በልና ነገሮችን በእርጋታ አስብ። እኔና የምመራው ሰራዊት ግን ምን ማድረግ እንዳለብን እናውቃለን። ጥድፊያው የሚያስከትለው የዚህ ሰው ጦስ። የኔን ሐሳብ ከሆነ የጠየቃችሁኝ፣ ከናንተ በኃይልም ሆነ በእዝነት የበለጠውን አምልኩ። ባህሪው ሁሉ ከናንተ የተሻለ የሆነውን ተገዙ። እነዚህ ድንጋዮችና የተጠረቡ እንጨቶች ከናንተ በምን ይሻላሉ? የምታመልኳቸው እንስሳት ከናንተ በደረጃ ይበልጣሉ? በምድር ላይ የሚገኘው ነገር ሁሉ በእናንተ ቁጥጥርና በኃይላችሁ ስር መሆኑን ወቁ። ከሁሉም ፍጥረታት ነው ያልከን? ለማለት የፈለከው ሲሄንን ነው? አዎ። እናንተ የተከበራችሁና የላቃችሁ ፍጥረታት ናችሁ። ከሰው ልጅ የበለጠ የተከበረ ቦታ ያለው አንድም ፍጥረት ሊነግረኝ የሚችል ሰው ይኖራል? አማልክት! አማልክት! እነሱ ከሁሉም ይበልጣሉ። አማልክትማ ከእንጨትና ከድንጋይ ነው የተሰሩ። የተጠረበ ድንጋይና እንጨት ካንተ ማንነት ይበልጣል? ራሱን እንኳን መጥቀም የማይችል መስጠትና መንሳት መግደልና ማዳን የማይችል አካል መመለክ ይኖርበታል ብላችሁ ታስባላችሁ? ወይንስ ለሰባት ዓመታት ያለ ገደብ ዝናብ የሰጣችሁንና በድርቅ ዘመን እናንተን ያዳናችሁን አምላክ? እኛ መልእክተኛውን የላከውን ጌታ ነው የምናመልከው። ህዝቡን ከችግርና ከመከራ ነፃ ያወጣውን አምላክ፣ ከድቅድቅ ጽልመት ብርሃንን ያሳያቸውን አምላክ። አምላኩ ለዘመናት ለሰው ልጅ ሲል መከራ ያሳየውን ነቢይ ነው የምንከተለው። ለባሮች ህዝነት ነው የተላከው፣ ከበርካታ ጽልመት ወደ አንድ ብርሃን ሊወስዳቸው። እኛ ዩዘርሲፍን እናመሰግናለን፣ ከልብ እናመሰግናለን ዩዘርሲፍ። ከቤተ ጸሎቱ በህብረት ይወጣን እንደሆነ ጥቃት ለማድረስ የሄድን መሆኑን ስለሚያውቁ ያላሰብነውን ጉዳት ያስከትሉብናል። ከዚህ በተቃራኒው እያንዳንዱ የሰራዊቱ አባል ሰይፉን በመደበቅና ማንነቱ እንዳያስታውቅ በማድረግ ቀትር ላይ ወደ መጋዘኖቹ እናመራና ያላሰቡትን ድንገተኛ ጥቃት በመክፈት ጎተራውን እንቆጣጠራለን። ይህንን ተልኮ የሚያደናቅፍ ማንኛውም አካል ላይ ፈጣን እርምጃ መውሰድ አለባችሁ። በስተመጨረሻም ስንዴውን ይዘን ወደ ቤታሙን እንመለሳለን። ደግሜ የምነግራችሁ ነገር ቢኖር ወረራውን በሚያስተጓጉል ማንኛውም አካል ላይ ፈጣን እርምጃ መውሰድን እንዳትረሱ ነው። አሁን በቡድን በቡድን እየሆናችሁና ሁኔታውን በደንብ እያጤናችሁ ጉዞ ትጀምራላችሁ። የስንዴውን ማጓጓዣ እንዳትረሱ።
سلاسة مسفرية ترينيا أسرع مس مسفرية قطعي هيا مسفرية اشي ترنيا سلاسة مسفرية أسرام مس مسفرة ترنيا سلاسة مسفرة سيف لبقوا نبقى تقات سهادة سوبة فيك المفرس الباج فتنات جمرو من هنا جو اندالي لو سوهولو انيام سندي لما وسدني متان بيتا امون كزيك قدم سندي قاستو اجو يلم اندي ترى انيا سلاسة مسفرة ترى انيا امسا مسفرة Thank you.
ፈልጉ ጉዳው ፒንቶ ዩዘር ሲር ምስጋና ለአላህ ይሁን። ያአላህ ነብይ ሆይ ባላ መንገድ ላይ መሞት እባክህን ከፈጣሪ ምህረት አላህ ይዘንልህ ቢንቶ። ማህበረሰቡን ያገለገልክን የተሰዋ አላህ ይዘንልህ። ከዚህ ውሰዱት። የቤታሙንን ወታደሮች ወደ እስር ቤት ውሰዷቸው። ቁስለኞችን ደግሞ አክሙ። የሞቱትም እንዲቀበሩ ይሁን። ጎተራውን ከበቡ። ሁሉም ነገር በእኛ ቁጥጥር ስር ነበር። በጣም በርካታ ክምር ለመቆጣጠር ቻለ። ዩዘር ሲፍ ቦታው ላይ እንደደረሰ ግን ሚዛኑ በጥላት በኩል አዘነበለ። ወታደሮቻችንም ይሸሹ ጀመሩ። ብዙዎቹ ቆሰሉ፣ በጣም ተጎዱ። እኔም አልቀረልኝምና ለማፈግፈግ ተገደደ። ወየው ለቢዲያሙን ዩዘር ሲፍ ደርሶ ይህንን አደጋ ባያደርስብህም በፈጸምከው ድርጊት አግነቱን ይህንን ቤት በላያችን ላይ ይንደዋል። አሁን እንደሚያደርገው ማለት ነው። እኔም ብሆን ሰራዊቱ ለጥቃት እንደሚመጣ ምንም ጥርጥር የለኝም። ምን እናድርግ ታዲያ?